ተመልካቾቻችን አብራችሁን ስላላችሁ እጅግ በጣም እናመሰግናለን። የ13ኛ ምዕራፍ ሁለተኛ ምድብ ላይ ያሉ 6 ተወዳዳሪዎቻችን ዛሬ በትንሳኤ ዋዜማ በሶስት ዙር ስራዎቻቸውን አቅርበው ከኛ ጋር ቆይታ አድርገዋል። ውጤቱም ተሰልቶ እጃችን ላይ ደርሷል። ከፍተኛ ነጥብ አምጥተው ወደ ቀጣይ ዙር ያመጡ ተወዳዳሪዎቻችንን በመጥራት እንጀምራለን። በሶስተኛው ዙር ብሩክ 9800፣ ብሌን 9800፣ አቤል 9900 ነጥብ ሰጥተዋል። አጠቃላይ የእናንተ ወድ ተመልካቾቻችን 20% 106 ነው። አጠቃላይ ከዳኞቻችን ጋር ሲደመር 72306 በማምጣት ወደ ቀጣዩ ዙር ማለፉን ያረጋገጠው በረከት ደሞዝ ነው። እንኳን ደስ አለ። ሌላኛው ወደ ቀጣዩ ዙር ማለፉን ያረጋገጠው ወይ ማለፏን ያረጋገጠችው ተወዳዳሪያችን በሶስተኛው ዙር ዳኞቻችን ብሩክ 9400፣ ብሌን 9500፣ አቤል 9700 ነጥብ ሰጥተዋል። የእናንተ የውድ ተመልካቾቻችን 20% 71 ነው። ከዳኞቻችን ጋር አጠቃላይ ድምር ውጤቱ 71721 በማምጣት ወደ ቀጣይ ዙር ማለፉን ያረጋገጠው ዘውዱ አበበ ነው። እሺ፣ ከአራቱ ተወዳዳሪዎች መካከል ደግሞ የሁለቱን ተወዳዳሪዎች ውጤትን ያሳውቃለሁኝ። በሶስተኛው ዙር ላይ ዳኞች ነጥብ ባልተናገሩበት ብሩክ 9600፣ ብሌን 9500፣ አቤል 9300 ሰጥተዋል። በዚህ መሰረት የዳኞች የሶስቱም ዙር አጠቃላይ ድምር ውጤት 70850 ነው። እናንተ ተመልካቾቻችን በ82 የላካችሁት የኤስኤምኤስ ድምፅ 20% ደግሞ 235 ነው። ከዳኞች ጋር አንድ ላይ ሲሰላ 71085 ነው። ይህንን ውጤት በማምጣት የዛሬ 15 ከምናገኛቸው ተወዳዳሪዎች መካከል በረከት ተስፋዬ መሆኑን አረጋግጧል። እሺ፣ ወደ ሌላኛው ተወዳዳሪያችን ውጤት ስንሄድ በሶስተኛው ዙር ላይ በቀረበው ስራ ብሩክ 9500፣ ብሌን 9400፣ አቤል 9450 ሰጥተዋል። የዳኞች የሶስቱም ዙር አጠቃላይ ድምር ውጤት 70750 ነው። እናንተ ተመልካቾቻችን በ82 የላካችሁት የኤስኤምኤስ ድምፅ 20% 95 ሲሆን ከዳኞች ጋር አንድ ላይ ሲሰላ 70845 ነው። ይህንን ውጤት በማምጣት ከአራቱ ተወዳዳሪዎቻችን መካከል ግርማ ሞገስ የዛሬ 15 ከምናገኛቸው ተወዳዳሪዎች መካከል መሆን ይችላል። የምድብ 2 የዛሬው ተሰናባች ማን ነው የሚለውን ከቤተልሔምና ከአሊ ጀማው አንዳቸውን እናሰናብታለን። ማላችሁሉን እሺ፣ አመሰግናለሁ። በሶስተኛው ዙር ዳኞች ነጥብ ባልተናገሩበት ብሩክ 9000፣ ብሌን 9000፣ አቤል 9200 ነጥብ ሰጥተዋል። የእናንተ የውድ ተመልካቾቻችን 20% 55 ነው። የዳኞቻችን 69300 ነው። በአጠቃላይ 69355 በማምጣት የምድብ 2 የመጀመሪያው ተሰናባች መሆኗን ወይ መሆኑን ያረጋገጠው እጄ ላይ ፖስታ አለ። ከዛሬው የፋና ላምሮት ምዕራፍ 13 የባለተሰጦ ድምፃውያን ውድድር ለጊዜው ብትሰናበትም የነገው የአሸናፊነት ጉዞ ግን ምንጊዜም ይቀጥላል። ፋናም አብሮሽ ነው፣ አብሮህ ይጓዛል ከ5000 ብር ጋር። የዛሬው ተሰናባች አሊ ጀማው ነው። እሺ፣ የቤተልሔምን ውጤትን ያሳውቃለሁኝ። በሶስተኛው ዙር ላይ ባቀረበችው ስራ ብሩክ 9600፣ ብሌን 9700፣ አቤል 9500 ሰጥተዋል። በዚህ መሰረት የዳኞቹም የነጮች 20% አንድ ላይ ሲሰላ 70703 በማምጣት ወደ ቀጣይ ዙር ተሸጋግረሻል። እንኳን ደስ አለሽ። አሊ ምን ሰማ? ያው ምን ልበል ብቻ ጥሩ ነው። ራሴን የማይበትን መንገድ አይቻለሁ። ጥሩ ነው። ከዚህ በተሻለ ደግሞ ለቀጣይ የተሻለ ሰርቼ ለመገኘት ግሩም አቀራረብ እና ፍቃድ ነበረ። ለርክበት ሁሉ መልካም ነገር እንዲገጥም እንመኛለን። አሜን። እኔ አመሰግናለሁ። እሺ፣ ተወዳዳሪዎቻችን መልካም እድል ይሁንላችሁ። የዛሬ 15 እንገናኛለን። ያለነው ደግሞ የትንሳኤ ዋዜማ ላይ እንደመሆናችን ለመላው የክርስትና እምነት ተከታዮች እንኳን አደረሳችሁ እንላለን። መልካም በዓል እንዲሆንላችሁም ከወዲሁ እንመኛለን። ፋና ቴሌቪዥንም እንግዲህ በነገው የበዓል ዕለት ልዩ የሆነ የበዓል ፕሮግራም ስላዘጋጀ ከወዲሁ ደግሞ ነገን ከፋና ጋር እንድታሳልፉ እንጋብዛችኋለን። አዳና አረጋና ምህረት ዮሴፍ፣ የግጥምና ዜማ ደራሲ ድምፃዊ አቤል ሙልጌታ፣ ሙዚቀኛ ብሌን ዮሴፍ ባለልደቷ በድጋሚ መልካም ልደት ብለናል። ሙዚቀኛ ብሩክ አሰፋ
አብረን ነበርን በመላው ዓለም የምትገኙ የክርስትና እምነት ተከታዮች በድጋሚ እንኳን ለብርሃነ ትንሳኤው አደረሳችሁ እንላለን ሀገራችንን ሰላም ያርግልን በእያላችሁበት ቸር ሰንብቱ